ጠቅላይ ሚኒስትር አብይ አህመድ አምስተኛውን የህዝብ ተወካዮች ምክር ቤት ስድስተኛ አመት የሥራ ዘመን ሁለተኛው ልዩ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። አባላቱ በዋናነት ከወቅታዊ የህግ ማስከበር እርምጃ ጋር የተያያዙ ጥያቄዎችን ያነሱ ሲሆን ጠቅላይ ሚኒስትሩም በመላሻቸው የዘመቻው ዝርዝር ሁኔታዎች ጨምሮ በርካታ ጉዳዮችን ዳሰዋል። ጠቅላይ ሚኒስትሩ በዛሬው የፓርላማ ውሏቸው ካነሷቸው አንኳር ነጥቦች መካከል ህግ የማስከበር ሥራ በሰራዊቱ ውስጥ የነበረው አደረጃጀት የተካሄደው ኦፕሬሽንና ቀጣይ ስለሚኖረው ሥራ ነጻነት ጀማል እንደሚከተለው አጠናቅረዋለች። የኢፌድሪ ህዝብ ተወካዮች ምክር ቤት ዛሬ ባካሄደው ስድስተኛ አመት የሥራ ዘመን ሁለተኛ ልዩ ስብሰባ ላይ የምክር ቤቱ አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ላይ ጥያቄዎችን አቅርበዋል። ከተነሱት ጥያቄዎች መካከል ሰሜን እዝ በሚገኘው የመከላከያ ሰራዊት ላይ ጥቃት የፈጸመው የህወሓት ቡድን አሸባሪ ተብሎ ለመፈረጅ ምን ቀረው? ቡድኑ በዓለም አቀፍ ህግ እንዲጠየቅስ ምን እየተሰራ ነው? በአገሪቱ ውስጥ ባለው ህግ የማስከበር እርምጃ ብዥታ ላላቸው አገራት የሚሰራው የዲፕሎማሲ ስራ ምን ይመስላል? በደህንነት መስሪያ ቤት ችግሩን አስቀድሞ ለምን መከላከል አልተቻለም? ከልክ ያለፈ ትዕግስት ነው ዛሬ አገሪቱን ዋጋ ያስከፈለው። ቡድኑ የአገር ሀብትን በዝብዞ ለጥፋት አላማ ሲያውል ቆይቷል። ከህዝብ የዘረፋቸው ሀብትን በተመለከተ ምን እየተደረገ ነው? ቀሪ ተግባራትስ ምን ይሆናሉ? የቡድኑ አባላት ሀገር ውስጥ አሉ ወይ? እንዲሁም በየክልሉ የተሰገሰጉና ዛሬም የቡድኑን ተልእኮ ለማስፈጸም የሚሰሩ ስለማይጠፉ አገርና ህዝብ ዳግም ይህንን መከራ እንዳያዩ ምን እየተሰራ ነው የሚሉና ሌሎችም ይገኙበታል። የፌዴሪ ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት የተነሱትን ጥያቄዎች ጨምሮ በወቅታዊ ሀገራዊ ጉዳዮች ላይ ምላሽና ማብራሪያ ሰጥተዋል። በዚህም ህግ ማስከበር ለምን ዘገየ ተብሎ ለሚነሳው ጥያቄ ወደ ጠቅላይ ሚኒስትርነት መንበር ከመጡበት ጊዜ ጀምሮ የአገርና ህዝብ ደህንነት በማረጋገጥ የተጣለባቸውን ኃላፊነት እንዳይወጡ የነበረውን መሰናክል አንስተዋል። እኔ በግሌ እንኳን ሀገሬን እንኳን የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት ፖዚሽን ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነ በህገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ ሶስት ግለሰቦች በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬ ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት? የሀገሪቱ ወታደራዊ አቅም በሙሉ ሰሜን እዚህ የተደረገው ታቅዶ ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ ያንን አቅም ለመጠቀም በተደጋጋሚ ጥያቄ ቢቀርብም አሻፈረኝ መባሉን ጠቅሰዋል። በመከላከያ ውስጥ የነበረው ወደ አንድ ወገን ያጋደለና ሚዛኑ የተዛባው አደረጃጀት ያስከተለውን ችግር ጠቅላይ ሚኒስትር አብይ አህመድ እንዲህ አብራርተዋል። የሴኩሪቲ ሰርቪስ ሪፎርም እንስራ ብለን ኢንሳን፣ ደህንነትን፣ ፖሊስን፣ መከላከያን፣ ፋይናንሻል ኢንቴሊጀንስን ያካተተ ሪፎርም ለመስራት ሙከራ አደረግን። ሙከራ ስናደርግ የደህንነት ተቋማት የሚባሉት ኦልሞስት የሉም፣ የግለሰብ የቤተሰብ ማህበሮች ናቸው። እውቀት የሌላቸው ብቃት የሌላቸው በትውውቅ በዝምድና የተሰገሰጉ ሰዎች ያሉበት ተቋም ነው። ሊትራሊ ፈርሶ መሰራት የሚጠይቅ ነው። መከላከያን ግን እንደዛ ማድረግ የራሱ ችግር ስለነበረው በዳታ በእውቀት እንመልከት መከላከያችን እንደይመስል ብለን ገባ ብለን ስንመለከት የመጣው ማስረጃ መከላከያ ያኔ ብቻ ሳይሆን ዛሬ ብቻ ሳይሆን በሚቀጥሉት 5 እና 10 ዓመታት መቀየር የሚያስቸግር ነበር። መንግስት ለውጥ ማምጣት የሚያስችል ስራ እንዳይሰራ ቡድኑ በአገሪቱ በርካታ የጥፋት ወጥመዶችን ሲዘረጋ ነበር ያሉት ጠቅላይ ሚኒስትር አብይ የአሁኑን ሳይጨምር 113 ግጭቶች መከሰታቸውን ተናግረዋል። በመጨረሻም የአገር አለኝታ ወደ ሆነው መከላከያ ሰራዊት ዞሮ ከመግደል ያለፈ ጸያፍ ተግባር ፈጸመ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህም ይቅር የማያስብል በመሆኑ 3 ሳምንታት የፈጀ ለአስጨራሽ ህግ የማስከበር ኦፕሬሽን ውስጥ ተገብቶ የመከላከያ ሰራዊት ጀግኖች ተዋድቀው የህይወት ዋጋ ከፍለው ድል ማድረጋቸውን ተናግረዋል። ኦፕሬሽኑን ባጠረ ጊዜ ለመፈጸም እንዲሁም በንጹሐን ዜጎች ላይ ጉዳት እንዳይደርስ ከፍተኛ ጥንቃቄ መደረጉንም እንዲሁ እርስ በርሱ እንዳይገናኝ እንዳይተጋገዝ ኮሚኒኬሽን አጥፍተውበት በምልሻ ከበው እምቢ ያላቸውን ደግሞ ቄስና ሽማግሌ የላቁ እጅ ስጥ እያሉ በጣም በኢትዮጵያ ታሪክ ውስጥ
ታይቶ የማይታወቅ ግፈጽም የተከተልነው አካሄድ ሳያውቁ የተከላከሉ ኃይሎች እጃቸው መስጠት የሚያስችላቸው እድል እንዲያገኙ ማድረግ ነው። በሁሉም መንገድ የከተማ ውጊያ እንዲቀር ማድረግ ነው። ዜጎቻችን እንዳይጎዱ ማድረግ ነው። ሰክሰስፉሊ ሰራ ነው ይሄን። ውጊያው ባጭር ጊዜ እንጠናቀቅ ማድረግ ነው። የጠላት የማድረግ አቅም በመጨረሻም ተጠያቂዎችን ለህግ የማቅረቡ ስራ የሚቀጥል መሆኑን የገለጹት ዶክተር አብይ የቆሰሉትን ማከም፣ የተጎዱ የትግራይ ክልል አካባቢዎችን መገንባት፣ ስደተኞችን መመለስ ዋነኛ ስራ እንደሚሆን አመልክተዋል። መላው የኢትዮጵያ ህዝብም ከትግራይ ክልል ህዝብ ጎን በመሆን ጉዳቱን ለመካስ መስራት አለበት ብለዋል። አሁን ያሳየውን ተባባሪነትም በልማት ስራ እንዲያረጋግጥም ጠይቀዋል። የኛ ቀጣዩ ስራ ትግራይ መገንባት ነው። የትግራይ ህዝብ ከፍተኛ ችግር ያለበት በሬሽን ነው የሚኖረው። የተከበረው ምክር ቤት ማወቅ ያለበት በሬሽን ያም ሬሽን እየተቀነሰበት የታፈኑብን ሰዎች ነፃ ማውጣት፣ የተገደሉብንም መቅበር፣ የተቀማነውን ታንክ መመለስ ነው። በሺ የሚቆጠር ቁስለኛም ጤነኛውም ተመልሷል። የሚቀረን ኃይል አለ። የሞቱብንን ቀብረናል። ካምፖቻችን ይዘናል። የመንግስት ሀብት ይዘናል።